ጤና ስጥልኝ ተመልካቾቻችን ከፕራይም ሚዲያ የለቱን ዋና ዋና ዜናዎች ይዤላችሁ ቀርቤያለሁ ከዜናዎቹ ጋር አብራችሁን ቆዩ የርሳሌም ቶልሳ ነኝ አብራችሁን ቆዩ የሚኒስትሮች ምክር ቤት የፌደራል ሚኒስተር መስሪያ ቤቶች የ2012 በጀት አመት እቅድ አፈጻጸምን ገመገመ በግምገማው ተቋማቱ በስራ ዘመኑ ያስመዘገባቸውን ውጤቶችና ያጋጠማቸውን ክፍተቶች በመፈተሽ ለመጪው የስራ ዘመን መመሪያ ስለመቀመጡ የተገለጸ ሲሆን በዚህም የፕላንና ልማት ኮሚሽን የማዕድንና ኢነርጂ ሚኒስተር የትራንስፖርት ሚኒስተር የገቢዎች ሚኒስተር የንግድና ኢንዱስትሪ ሚኒስተር የግብርና ሚኒስተር የውሃና መስኖ ኢነርጂ ሚኒስተር የከተማ ልማትና ኮንስትራክሽን ሚኒስተር እንዲሁም የገንዘብ ሚኒስተር ዝርዝር አፈጻጸም ታይቷል ተብሏል የግምገማ መድረኩ የመንግስትን የ10 አመት የልማት መሪ ቅር ታሳቢ ያደረገ መሆኑ የተጠቆመ ሲሆን የ2013 በጀት አመት የስራ ቅድ ላይም ውይይት መካሄዱ ተመልክቷል በአባይ ተፋሰስና በታላቁ ኢትዮጵያ ህዳሴ ግድብ ዙሪያ መንግስትን የሚያማክር የተማራማሪዎችና የምሁራን ጥምረት ስራ ሊጀመር ነው ተባለ የሳይንስና ከፍተኛ ትምህርት ሚኒስተር ወደ ስራ የሚያስገባው ቡድኑ በውሃ አጠቃቀም በፕሮጀክትና በግድቦች አስተዳደር ዙሪያ ምርምር የሚሰሩ ማዕከላትን የሚያጠናክር ብሎም አዳዲሶችንም ፈጥሮ ወደ ስራ እንደሚያስገባ ይጠበቃል ተብሏል። በተጨማሪ ሚኒስተሩ በውሃ ምርምር በውሃ የትምህርትና ስልጠና ፕሮግራም ላይ የሚሰሩ ዩኒቨርሲቲዎችን በበለጠ ትኩረት እንዲሰሩና ብቁ ምሁራን እንዲያፈሩ እንደሚሰራም የጠቆመ ሲሆን እንደ አስፈላጊነቱም አዳዲስ ፕሮግራሞች ተከፍተው ወደ ስራ እንዲገቡ ይደረጋል ተብሏል። ግምታቸው 27 ሚሊዮን ብር የሆኑ የተለያዩ የኮንትሮባንድ ቃዎች በቁጥጥር ስር ዋሉ። ቃዎቹ ከሰኔ 11 እስከ 17 ባሉ 7 ቀናት በሀገሪቱ በሚገኙ የጉምሩክ መቆጣጠሪያ ጣቢያዎች በተደረገ ፍተሻ በቁጥጥር ስር መዋላቸውን የገቢዎች ሚኒስቴር አስታውቋል። በቁጥጥር ስር ከዋሉት ቃዎች መካከል የጉምሩክ ስነ ስርዓት ሳይፈጸምባቸው ወደ ሀገር ውስጥ የገቡ ተሽከርካሪዎች፣ የተለያዩ የኤሌክትሮኒክ ምርቶች፣ አልባሳት፣ የምግብ ዘይትና አደንዛዥ ዕፅ ይገኙበታል ተብሏል። የፌደራልና የክልል የጸጥታ አካላት በትብብር በወሰዱት የተቀናጀ እርምጃ የኮንትሮባንድ ቃዎቹን በቁጥጥር ስር መዋል ስለመቻሉ ተቆሙን የዘገበው የኢትዮጵያ ዜና አገልግሎት ነው። በህዳሴው ግድብ ዙሪያ ግብጽ ለአረብ ሊግ ያቀረበችውን የውሳኔ ሐሳብ ኳታር፣ ሶማሊያና ጅቡቲ ተቃወሙ። የአረብ ሊግ በአስቸኳይ ስብሰባው የህዳሴ ግድብና የሊቢያ ጉዳይ ተመለከተ ሲሆን በዚህም ስብሰባ ላይ ግብጽ ግድቡን አስመልክቶ ያቀረበችውን ሐሳብ ከኳታር፣ ሶማሊያና ጅቡቲ ተቃውሞ ገጥሟታል ተብሏል። የሶስትዮሽ ድርድሩ ስምምነት ሳይደረስበት ኢትዮጵያ ግድቡን መሙላት የለባትም የሚለውና የሊጉ አባል ሀገራት ግብጽ ለተባበሩት መንግስታት ድርጅት ያቀረበችው ደብዳቤ እንዲደግፉ የሚጠይቀው ለሊጉ የቀረበው የውሳኔ ሐሳብ ነው ሀገሪቱ ተቃውሞታል ተባለው። በተያያዘ ዜና ኢትዮጵያ ግብጽና ሱዳን ስምምነት ላይ ያልደረሱበት የአባይ ግድብ በተመለከተ የጥቁር አሜሪካውያን ኮንግረስ አባል መግለጫ ሰጥተዋል። በመግለጫቸውም የታላቁ ኢትዮጵያ ህዳሴ ግድብ በአፍሪካ ትልቁ የውሃ ኃይል አመንጪ በመሆኑ በሀገራቱ ላይ አውንታዊ ተጽዕኖ እንደሚኖረው በመግለጽ በግድቡ ዙሪያ ሶስቱ ሀገራት መሐላቸው የተፈጠረውን አለመግባባት የአፍሪካ ህብረት ባለድርሻ አካላት በማሳተፍ እንዲሰራ ጠይቀዋል። ተመልካቾቻችን ወደ ውጭ ዜና ከመላፋችን በፊት በሀገራችን እለታዊ የኮቪድ-19 ሪፖርት ተመልክተን እንመለሳለን አብራችሁን ቆዩ። ሳውዲ አረቢያ በየመን ከሚገኘው የሁቲ አማጽያን ቡድን ጥቃት ተሰነዘረባት። በየመን የሚገኙት የሁቲ አማጽያን በሳውዲ አረቢያ ዋና ከተማ ሪያድ በ8 ሰው አልባ የታጠቁ አውሮፕላኖችና በ3 ባሊስቲክ ሚሳኤሎች የታገዘ ጥቃት ማድረሳቸው ተሰምቷል። ዋና ከተማዋን ሳናን ተቆጣጥሮ በአብደላ ሳላ የሚመራው የየመን መንግስት ከስልጣን ያስወገደው የሁቲ አማጽያን ቡድን በጥቃቱ የሳውዲን የመከላከያ ሚኒስተር ህንጻና የጦር ሰፈር መትቻለሁ ቢልም ሳውዲ ግን ከተሰሙ 2 ፍንዳታዎች በቀር የጥቃቱ ሰለባ የሆነ አንዳንችም ህንጻና የጦር ሰፈር የለም ብላለች። ከተተኮሱት 3 ባሊስቲክ ሚሳኤሎች 2ቱን መታመጣሏን ያሳወቀችው አገሪቷ የከሸፉት ሚሳኤሎች ሲወድቁ በ2 ሰዎች ላይ ቀላል ጉዳት እንዳደረሱም አሳውቃለች። የሳውዲ አረቢያ ካቢኔ ድርጊቱን በንጹሃን ላይ የተቃጣ ጥቃት ሲል አውግዞታል። እንደ አውሮፓውያን አቆጣጠር በ2014 ሰነሃን የተቆጣጠረው የሁቲ ታጣቂ ቡድንና በሳውዲ የሚመራው ጥምር ኃይል እንደ አውሮፓውያን አቆጣጠር ከ2015 ጀምሮ በሚያደርጉት ውጊያ ሚሊዮኖችን ለሞትና ለራብ አደጋ መዳረጋቸው ይታወቃል። ዘገባው የአልጀዚራ ነው።
ሰሜን ኮሪያ በደቡብ ኮሪያ ላይ ልፈጽም የነበረውን ወታደራዊ ጥቃት ሰርዣለሁ አለች። የደቡብ ኮሪያን አክቲቪስቶች ጸረ ሰሜን ኮሪያ የፊኛ መልእክቶች ተከትሎ እየተካረረ የመጣውን የሁለቱ ሀገራት የቃላት ጦርነት ወደ ወታደራዊ እርምጃዎች ለማስገባት ጅማሮ ያሳዩት ኪም ጆንጉን እርምጃው መሰረዛቸው አስታውቀዋል። ኪም ወታደራዊ እርምጃውን የሰረዙት ማዕከላዊ የጦር ሰራዊቶች ኮሚሽናቸውን ሰብስበው ካወያዩ በኋላ ነው። የጦር ሰራዊቱ ኮሚሽን አባላትም ውጤታማ የሚያደርጉ ሁኔታዎች ታሳቢ በማድረግ እርምጃውን እንዲዘገይ ስለመወሰናቸው ተገልጿል። ከዚህም ባለፈ በድንበር አቅራቢያ የተተከሉ የፕሮፓጋንዳ ማሰራጫ ድምጽ ማጉያዎች ማንሳት ጀምራለች ተብሏል። ባለፈው ሳምንት በድንበር አካባቢ የሚገኘውን የሁለቱ ሀገራት ህዝቦች መገናኛ ህንጻ ያወደመችው ሰሜን ኮሪያ በርካታ ወታደሮችና የጦር መሳሪያዎችን ወደ ድንበር አቅራቢያ ስታስጠጋ መቆይቷ ይታወሳል። ዘገባው የቢቢሲ ነው። ሜክሲኮ በከባድ ረደ መሬት ተመታች። በሜክሲኮ ደቡብ ክፍል የባህር ዳርቻ የተከሰተው ከባድ ረደ መሬት የስድስት ሰዎች ህይወትን መቅጠፉ ተዘግቧል። ረደ መሬቱ መነሻ ላይ 7.1 ሬክተር ስኬል ሆኖ ቢመዘገብም ኋላ ላይ ወደ 7.5 ከፍ ማለቱ ተጠቆመ ሲሆን በሀገሪቱ ይህ አደጋ ከመከሰቱ በፊት ሱናሚ እንደሚከሰት ተተንብዮ ነበር ተብሏል። በረደ መሬቱ ሳቢያ ከሞቱ ሰዎች ባሻገር ከባድ ጉዳት የደረሰባቸው እንዳሉም የተጠቆመ ሲሆን ከሜክሲኮ ከተማ በመቶ ማይል ርቀት ላይ የሚገኙ ህንጻዎችም ፈራርሰዋል ተብሏል። የሜክሲኮ ፕሬዝዳንት አንድሬስ ማኑኤል ሎፔዝ ኦብራዶር ግን በረደ መሬቱ አንድ ሰው ነው የሞተው፣ የደረሰውም ጉዳት አነስተኛ ነው ማለታቸውን ሲጂቲኤን ዘግቦታል። እስራኤል ዌስት ባንክን ወደ ግዛቷ ለመጠቅለል የምታደርገውን እንቅስቃሴ በመቃወም የአውሮፓ ፓርላማ አባላት ፍርሚያ ሰባሰቡ። ሂደቱን የተቃወሙት የህብረቱ እንደራሴዎች ከ1000 በላይ ፍርሚያ ያሰባሰቡ ሲሆን ጉዳዩ በጣም እንዳሳሰባቸው በጻፉት ደብዳቤ ላይ ገልጸዋል። የፓርላማ አባላቱ ይህን ደብዳቤያቸውን ለህብረቱ የውጭ ጉዳይ ሚኒስትር የላኩ ሲሆን አወዛጋቢውን የዌስት ባንክ አካባቢ ያለ በቂ ምክክር በተናጠል እስራኤል እንድትጠቀልል ማድረግ መዘዙ የከፋ መሆኑንም ነው ያሳሰቡት። በቤንያሚን ኔታንያሁ መሪነት የተነደፈው ዌስት ባንክን የእስራኤል ሉዓላዊ ግዛት የማድረግ ፕሮጀክት ሂደት በመጪው ሐምሌ ወር ጀምሮ ተግባራዊ መሆን ይጀምራል። ይህ በአሜሪካው ፕሬዚዳንት ዶናልድ ትራምፕ ዩንታ የተሰጠው እቅድ በሌሎቹ ሀገራት ግን ክፉኛ ተቃውሞን ያስተናገደ ሲሆን እየተከናወነ ያለውን የመካከለኛው ምስራቅ የሰላም ድርድር እንዲቋረጥ ሊያደርገው ይችላል በሚልም ተፈርቷል። ተመልካቾቻችን፣ ለዕለቱ ያዝንላችሁ ዜናዎች ይህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ ቆየሁት ኢየሩሳሌም ቶሎሳ ነኝ። ከቀሪ የፕራይም ሚዲያ ፕሮግራሞች ጋር መልካም ቆይታ።